የመምህራን ኮሌጅ ቦታ ነው ያለነው። ሴቶችና ህጻናት ብቻ ናቸው ያሉት። አንድ ወንድ አይተን እንዴት እሱ ሊገባ ቻለ የሚል ጥያቄ ጠይቀን ነበረ። እጅግ በጣም ያሳዝን ነገር ነው የነገሩን። እሱን ከራሱን ሰማዋለን። ማልበል ብርሃና ማረባለ ያውኛ ወዳው እንደገቡ እዛ መርሳ ነው ከመርሳ ነው የመጣሁት። እንደገቡ ስንወጣ ለመሸሽ ስንወጣ ባለቤቴ ነው አርፋለች እዛው በእነሱ ምክንያት ማለት ነው ገለዋታል። ከዛ ወጣ ነው ያው ወደዚህ ወደ መጠለያ ወዳለበት መጣና ልክ ልትወጡ ስትሉ ነው የገድ ባለቤቴን የገደሏት ደፍሯታልም ሲባል ሰምቼ ነው። አዎ ያው እዛ ቤት ይያለን ያው ሴቶችን በቃ ወንዱን ያስሩና ይደፍራሉ። ሶስቱን ይደፍራሉ። ሶስት አራት ከዛም በላይ ሆነው ይገባሉ። ሁለቱ አጥምደው ሰውየውን ይከታተላሉ። አይኑ ያየን ቤት ውስጥ አድርገው የሚደፍሩት ና አዎ በጣም አሰቃቂ ነው። እኔ ከሞት ነው የተረፍኩት እኔ ራሴ። ሮጣን ያመለጥከው? አዎ። እነዚህ ሁለት ልጆቹ ካንተ ጋር ናቸው? አዎ ሁለቱም ልጆቹ ከኔ ጋር ናቸው። ሌላ የሚያግዛቸው የለም። እሳቸው እናቷ ነች እሷ። እሷም ያው ሌላ ልጅ የላት የነበረቻት እሷ ብቻ ነበረች። አሁን እሷንም የሚደግፋት የለም። እኔ ጋር እንኳ አጋጣሚ የመለያየት እንትን ቢኖርም ምንም የላት። እንዴት ነው? አይተዋል ልጆች ስትገደል? አዎ። ከፊትዎት ነው የገደሏት? ከፊቴ ነው። ስትወጡ ልትሮጡ ስትሉ ነው እሷ ከኋላ ቀርታ ነው? እንዴት ነበር? ወንም የማት ነው ያው ከዛ ከኋላ ነበረች። እሳቸው ትንሹ ልጅ ዛ እኔ ትልቁ በእግሩ ነው የሚሄደው። እኔ ከፊት ነበርኩ። መጨረሻ ላይ ያው ልቧንም የመራመድ እንትን ብዙ ስለሌለ ከኋላ ስቀር ነው እሷ ነው የመጣው። ምንም እሷም ሞተች ንብረቱም ሁሉም ወደም። እናንተ ሁላችሁ እዚህ መጠለያ ነው ያለ? አዎ። ከዛ ምንም ነገር የለም የቀረ ነገር የለም። ንብረቱም ያለውን በቃ ወድሟል። ሁሉም ነገር ቤት እንኳ አዲስ የተሰራ ቤት እንኳ ሳይቀር ወድሟል እንዳለ ሁሉ። ምንድን ነበር የምትሰራው አንተ? እኔ ኮሌጅ ውስጥ ነበር የምሰራው። ዩኒቨርሲቲ ጋር መረጃ ባለሙያ ነበር። አሁን እንደዚህ ስደተኛ ነው? አዎ። እሺ አሁን የምንገኘው እዚሁ ደሴ ጦሳ አካባቢ ነው። እዛው ጦሳ አካባቢ ጦሳ አንደኛ ደረጃ ትምህርት ቤት አለ። እዚህ ከ1000 በላይ ተፈናቃዮች አሉ። እዛ ውስጥ 1401 ተፈናቃዮች እንዳሉ ነው የተነገረን። እዛ ውስጥ አካል ጉዳተኞችም አሉ፣ ወደ 16 የሚሆኑ የእድሜ ማራዘሚያ መድኃኒት የሚወስዱም የተወሰኑ አሉ። እናቶች፣ ሴቶች፣ አዛውንቶች፣ ህጻናት ብዙም በአብዛኛው የተሰባሰቡበት ነው። የሴቶች ሲሆን አስተባባሪዎቹና በጣም የተወሰነ በልዩነት የተቀበሏቸው የተወሰኑ ወንዶች ብቻ ናቸው እንጂ አብዛኛው የህጻናት የልጆችና የእናቶች መጠለያ ነው። እዚህ በአጋጣሚ ካቴተር የሚጠቀሙ አባት ስላሉ እሳቸውን ለማናገር ነው እየመጣ ነው። ማን ልበል አባት? ውዱ ፈንታው አለሙ ከቁቦ። እንዴት መጡ እዚህ? እንዴት ሊደርሱ ቻሉ? ስደተኛ ሆነን ነው ተፈናቅለን ቤታችንን አስረክበን ነው የመጣ ነው። ንብረታችንን ራቅታችንን ነው የመጣ ነው። እንዴት ነበር ስትወጡ የነበረው ሁኔታ እስቲ ያስታውሱታል? ውጊያ ነው የነበረው። ውጊያ ውጡ አሉ እነ መከላከያ፣ ውጡ አቅማችን በላይ ነው አሉ። ዝም ብለን ራቅታችንን ወጣን። ምን ያህል ተጉዛችሁ ነው እዚህ የደረሳችሁት? እንግዲህ ከቆቦ ደሴ ስንት ኪሎ ሜትር እንደው? ከቆቦ ወልዲያ 50 ኪሎ ሜትር ነው። 50 ኪሎ መጥተን አደርነ። በበነጋው ወደ ደሴ መጣን። ደግሞ በእግር ነው በባጃጅ በምናምን ነው እንጂ እኔማ በእግር መንቀሳቀስ መሄድ እችላለሁ በባጃጅ። እሱ አሁን በራስዎት ሽንት መጠቀም አይችሉም? በካቴተር ነው የሚጠቀሙ? አለኝ ቱቦ ገብቶልኝ በቱቦ ነው። ታዲያ አሁን እሱ ስደት ላይ እንዴት ነው እያስቸገሮት ያለው? ስደት ላይ ምንም የለንም፣ ምንም ነገር የለም። አሁንም ይህን መጠለያ ላይ ደግሞ ውጡ ልቀቁ፣ ትምህርት እናስተምርበት ነው ያሉ ነው። ወተን ደግሞ ወት እንደምኖር ቅያ። ማን ነው ይህን የሚለው? ትምህርት ቤቶች። ትምህርት ቤቱ የመንግስት ነው? እንግዲህ የመንግስት ይሁን የግል ይሁን እኛ አላወቅንም። አስገቡና አስገቡና ደግሞ አሁን
ትምርት ልንጀምርበት ነው ወደ ሌላ መጠለያ ወዲ እንኳን እንሰራለን ወደ ሌላ ተዳላችሁ ነው የሚሉን ነው እኛ ግን በነዳ ወደ አግራችን ዘበንገበረምሻን መንገድ ቢከፈት አግራችን በንገባ ነው ሄደን ሜዳ ላይ አሁን ወርጩ በጣም ስቃይ ነው ስቃይ ነው እሱ አሁን አንደኛ ዛውንት ነው ሁለተኛ የጤናም ችግር አለ ስኳር ተጠቃሚ ነኝ ሁላ ስኳር ተጠቃሚ ነኝ ሁላሊት አለኝ ሁለተኛ ቱቦ ገብቶልኝ ነው አሁን ገና ሆስፒታል የተመላለስኩ ነው መታከው ስለዚህ በጣም ከባድ ሁኔታ ነው የገጠመው አው ከባድ ነው የኛ አመራር የሚባልም ከዚህ መጥቶ ወይት እንደወደቀ ጠይቀን አይደለም ከቆቦ የመጡም ከህም ያለ ይሁን አመራር መጥቶ እንዴት ሆነ እንዴት ነው ሁኔታችሁ እንዴት ነው ብሎ ይጎመኝና አይደለም ሰው ግን እየረዳችሁ ነው አይደል በተለይ ደስ በቃ ብዙ እርዳታ አይደለም ትንሽ ትንሽ ነው እንጂ ሙሉ እርዳታ አይደለም ማለት ያልተራባችሁም ቢያንስ ፍራሽ ላይ ተኝታችኋል ብርድ ልብስ ለብሳችኋል አይደል ለብሰናን ሰተውናን ብርድ ልብስ ሰተውናን ሀፍታሞች እየመጡ ያው ብርድ ልብስ የተቻላቸው እየቆለጠሩ ሰጡ ነው አንዳንድ ነገሮች እየተነሱ ስለሆነ ነው ካስተባባሪው አንዳቸውን ማናገር ያለብኝ ማልበል ሰይድ መሐመድ ይባላለሁ አቶ ሰይድ ከየት ነው የመጡት ከመርሳ እርሶም ተፈናቃይ ነዎት እዚህ ግን አስተባባሪ ነዎት አይደል ስለዚህ ወንዶችና አስተባባሪዎችን ጨምሮ ወንዶች ስንት ናቸው ያሉት እዚህ ከ1401 ሰው ወንዶች ያው 8 አስተባባሪ ኮሚቴ ነን ያው በልዩ ኬዝ ያው ያሉ ሁለት ወንዶች አሉ ሌላው ወደ 1401 አካባቢ ማዋራ ነው ያለው ያው ከነቤተሰቡ እንደዚህ ነው በእንትን በማዋራ ደረጃ 505 አካባቢ ነው ከነቤተሰቡ 1401 አካባቢ ነው ያለው እዚህ ስታስተባብሩ እዚህ መቼም በተሻለ ሁኔታ ከሌላው ጋር ስናነጻጽረው የተወሰኑ ነገሮች አሉ በርግጥ እንደው በጣም በዋናነት ከባድ የምትሏቸው ህዝቡ ማወቅ ያለበት ጉዳይ ምንድነው ያው ህዝቡ ማወቅ ያለበት ጉዳይ ያው ከሞላ ጎደል የዴሴ ህዝብን በጣም ታንኪዩ እና መሰግናለን እንላለን ግን አንድ ሰው በቤት ውስጥ ሲኖር የሚያስፈልጉ ነገሮች ብዙ እንደሆነ ይታወቃሉ ከነዛ መካከል ወደ 15 ዶርሞች አሉን ያው ያለው ነው የሰው ዝልዝል ስለገለጽኩልሽ በዛ መካከል 47 ሰው አንድ ክላስ ይኖራል 47 ሰው አንድ ክላስ ይኖር አንድ ፌርሜሎ አንድ ድስት አንድ ሻይ በራዲ ነው ያለው እና ለዚህ ሁሉ ቤተሰብ በአንድ ፌርሜሎና በአንድ ድስት ቁርስም ሆነ ምሳም ሰርቶ የሚበላበት አጋጣሚ ያው ማሰቡ ቀላል ነው የሚሆነውና ያው እንደዚህ ያለው ሁኔታ ይሄን ይመስላል ከዛ በጎደልና በሞላ ያው የሚበሉ ነገሮችም በተገቢው አይደርሱም ያው ግለሰቦች ናቸው አንዳንድ የቻሉትን የሚያመጡት እና በመንግስት በኩል ያለው ምርዳታ ያው ይሄ ነው ተብሎ ምን ገልጸው ነገር የለም በእኛ በኩል አሁን እዚህ አባታችን ውጡ ተብለናል የሚል ስጋት ውስጥ እንዳሉ ነው የሰማሁት ውጡ ተብላችኋል እንዴ ያው ውጡ የሚል ትዛዝ ባይኖረንም ያው ትምህርት ሊጀመር ነው ወደ ሌላ ቦታ ድንኳን እየተሰራ ነው ሺፍት እናደርጋቸዋለን ምናምን የሚባል ወሬ አለ ያው ልቀቁ አልተባልንም ግን እንደዚህ ተኝተው የምታያቸው አባታችን አሁን ዛቅ ዝቃዜ ቦታ ላይ ሄደው እንዴት እንደሚሆኑ ያው ማሰቡ እንግዲህ ቀላል ነው እዚህም ሆኖ ቅዝቃዜው በጣም ከባድ ነው የሆነባቸው ያው ደግሞ ከዚህ የባለሰ ወደ ድንኳን ሲገቡ ምን እንደሚሰማቸው ያው ነገሩ አንቺ የምታውቂው ነው ልክ ነው በአብዛኛው ቦታ አብዛኛው ትምህርት ቤት ተይዟል በተፈናቃዮች ይሄ እንግዲህ የሀገር ጉዳይ ነው በእርግጥ ትምህርት ቤት ደግሞ መከፈትም አለበት እንግዲህ የአካባቢ ማህበረሰብ መንግስትም የሀገሪቷ ጠቅላላ የሚመለከተው አካል ትምህርት ቤቱም እንዲከፈት እዚህ ያለው ተፈናቃይም ደግሞ የማይጎዳበት የተሻለ ቦታ ይገኛል ብዬ ተስፋ አደርጋለሁ ያው እኛም ተማሪ እኮ ልጆቻችን ወንድሞቻችን እንዳይማሩ ማለት ያው ዜጋ መጉዳት ነው ቢሆንም በቶሎ ከመንግስት የምንጠብቀው እኛም ወደ ሀገራችን ገብተን ልጆቻችን እኛም እኮ እንዲማሩ እንፈልጋለን እንኳን እዚህ ያሉት ወገኖቻችን አይደለም ትምህርት ቤቱ አይከፈት አይማሩ ሳይሆን እኛም ቶሎ ወደ ሀገራችን ተመልሰን የኛም ልጆች እንዲማሩ እንፈልጋለን እና በመንግስት በኩል ለምንድን ነው ችልተኝነት የምታየው እና ቶሎ ለምን ሀገራችን አንገባም የሚል ጥያቄ ነው እንጂ ማንም እንዲረዳን ምንም አንፈልግም ቤታችን ደሞላ እንደተረፈ ዘግተን ነው የመጣ ነው እንዳቅማችንም ልንረዳን እንችል ነበር ግን ቶሎ ብለን ወደ ሀገራችን ንግባ የመንግስት ያለ ነው ምንለው በዚህው አጋጣሚ እንደ መንግስት አካል የሚያያችሁ አካል አለ ያ የመንግስት አካል ይጠይቀናል ታንኪው ብለናል ያው ችግራችን ይጠይቁናል ምንድነው የሚያስፈልጉት ምናምን ነገሮች ይሉናል ይጠይቁናል ይጽፋሉ ችግሮችን እንነግራለን ግን ይሄ ነው ተብሎ ተደራሽ የሚመጣ አገልግሎት ነገር እስካሁን አጥጋቢ ነው ብለን ምናየው ይለም እሺ እዚሁ ጦሳ አንደኛ ደረጃ ትምህርት ቤት መጠለያ ነው ያለ ነው ቀድም እንደገለጽ ነው ሴቶች ናቸው በብዛት ያሉት ግን የተወሰኑ በልዩ ሁኔታ የተቀበሏቸው ወንዶች አሉ ተብሏልና ከዛ ውስጥ አንዱ ሆነን ያገኘው ማለት በል ታደሰ ደስታ
ምንድን ነበር ያንተ ጉዳይ? እስቲ አጫውተን አንተ ላይ ያደረሰው ነገር። እናቴ ሞተብኝ። እንዴት ነው የሞተችው? ገለውብኝ ነው እነሱ። እኮ መቼ ነበር ሁኔታው? እንዴት ነበር እስቲ በደንብ ተርክልን። ናሴ አምስት ነው ስንመጣ እሷ ፊት ቢናት ነው ኋላ ነው ከዛ ሲሞትብኝ አለሽ ብዬ ምናምን ሳዋራት እየሰምኩ ምናምን ሰው ሲሞት ምናምን እንደዚህ አላውቅም። ከዛ እንደገና ቅፍ አድርጌ ሳምሰም በረጋ ምንም የለችም። ከዛም በኋላ ትቸሸሸው በአምስት ተመጣ በሰባት ብሄር ተመልሽ እጇን እግሯን አንገቷን ነቀበርኩ በሁለት ብር ፌስታል። እንዴት ተቆራርጦ? አዎ እጅ በልቷት ነው ያገኘው። የት ነበር ይሄ ነው? ጎብዬ ከሮ ከቆቦ ስንመጣ። እናትህ ስትመታ ሂድ ልጅ ያምልጥ ብላ ነበር የሚባል ነገር ሰምቼ ነው። አዎ እኔ እናት አልሆንኩ እንግዲህ አንተ ሽሽ እናምልጥ ስትለኝ ከዛ እኔ አንቺንም አስቻልሽሽ ምናምን ስላት ይህንን እያናገርኳት እያለ ዝም አለች። ከዛም በኋላ ለይም የለይም ሳላል ዝም ብዬ ሳምሳም መረጋት አይኗ እየተገለጠ እያለ ለከሷ ሙታብኛለች። እዛ ሲጨሸሽው ታዲያ በንጋታው ነው ሄደ የቀበርከው? አዎ። እዛ አካባቢ ሰላም ነበር? ተመልሶ ሄዶ ለመቅበር ዝም ብሎ ተባራሪ ስለሆነ ሰላም ነበር? አዎ። ወደዚህ ልትሸሹ ነበር የነበር? አዎ። ሴት ይደፍራሉ ምናምን ያለው ጊዜ ጠላ ይሸጠኝ ነበር። ምን ኖር ብቻኛ ልጅ ነህ? አዎ እኔ ብቻ ነኝ። አባቴ ሙቶብኛል እኔ ብቻ ነበር። ማነው ስምህ? ታደሰ ደስተው። አሁን እዚህ ነው ያለው? አዎ። ተማሪ ነህ? ትማር ነበር? አዎ ስምንተኛ። ስምንተኛ ክፍል ነበር? አዎ። ያው ምንድን ነው የሚሰማ የሆነውን ነገር ሁሉ ስታስበው? በቃ እኔ እናቴን ተለይቼ መኖር ስለማልፈልግ እኔ መከላከያ መግባት ብቻ ነው የምፈልገው። እናቴም ትቻት ስለመጥ አፈር ስላላለበስኳት በቃ እኔ የመንግስት አካልን ትብሎ ምንም አሁንም የተለየ አካል ታገኛለህ ብሎ አስገቡኝ። እዚህ ምንም ያገኘውን ነገር የለኝም። የመከላከያ መግባት ብቻ ንፈልግ። ስሜ ያው ዳንኤል ብርሃኑ እባላለሁኝ። የዚህ አጠቃላይ ኮሚቴ አስተባባሪ ነኝ። እኔ መናገር የምፈልገው ምንድን ነው ማለት እኛ ብቻ ሳይሆን መስራት ያለብን አመራሮቻችን መጥተው ቢጎበኙልን፣ ሰሜን ወሎ አጠቃላይ የመርሳን የወልዲያንና የቆቦ አመራሮች ሰሞኑን እየደወልኩላቸው ነበር፣ እንመጣለን እያሉ ነው። በተለይ የቆቦዎቹ 75% የቆቦ ህዝብ ነው ያለው እና መጥተው ቢጎበኙልንና ቢያግዙን እኛ ብቻ እየተሰራጨን ልክ ኩፋዳ ይዘን እንደለማኝ ከምንለምን እነሱ ያለውን ቦታ ቦታውን እየነገሩን እየመሩን እኛ ያሳዩን ማለት መስሪያ ቤቱን እንኳን ለይተን አናቅም። እዚህ የመጣነው ሁላችንም ተፈናቃይ ነን። ቢያንስ እንኳን በዚህ እንኳን ይገዙን። ተመልካቾቻችን አሁን ያለነው እዚህ አሌፍ የሚባል ትምህርት ቤት ነው። ደሴ ነው ያለነው። ደሴ ብዙ መጠለያዎች እንዳሉ ሰምተናል። ወደ 32 የሚደርሱ መጠለያዎች አሉ። ከዚህ በፊትም ከወለጋ አካባቢ የተፈናቀሉ እንደዚህ ብዙ አሉ ተብሏል። ነገር ግን አሁን በዚህ በጦርነቱ የተፈናቀሉትን ዞር ዞር ብለን እያየን ነበር። እዚህ መጥተናል። እዚህ ስንመጣ ብዙ ኢትዮጵያኖች አሉ። ከነሐሴ መጀመሪያው አካባቢ ጀምሮ እዚህ ናቸው ያሉት። ብዙ ፈተናዎች ገጥሟቸዋል፣ ብዙ ችግሮች ገጥሟቸዋል። ለነገሩ አሁን ግን ፍራሾችና ዱቄቶች አንዳንድ ነገሮችን እያየን ነው። እዛ ላይ በዋናነት ትልቅ ችግር ብለው የተናገሩት ማብሰያም የለንም፣ ያው ምንሰራበት የለንም፣ እህሉ ብቻው ነው ቁጭ ያለው ነው ያሉት። ከዛ ውጭ ግን ነፍሰ ጡር ሴቶች አሉ፣ የወለዱ አራስንም አይተናል። እና እንዴት እንደሆነ በዚህ ሁኔታ ላይ ለመጠየቅ ነው እዚህ አንድ እህት አግኝተናል። ማን ልበል? መሰንድሪስ እባላለሁ። ስንት ወርሽ ነው? 9 ወሬ። 9 ወር ደርስሻል። እኔ አሁን ሳምንቴ ከገባሁ እዚህ። አሁንም እየመጣ ነው? አሁንም ሰው እየተሰደደ ነው? ያው በአዘኔታን እያስገቡ ነው። እነሱ ጥሩ ናቸው መቼም እያስገቡ ነው። ባያስገቡ ኖሮ ታዲያ የት ይኬዳል? ከዛ ያለው ችግር እስካሁን ምንም የተቀረፈ ነገር የለም? እስካሁን ምንም ኢንፎርሜሽን የለንም። መቀረጽ አለመቀረጽ ስልክም ኔትወርክ ስለሌለ ምንም ማግኘት አንችልም። ምን ያህል ተጉዘሽ ነው እዚህ የደረሱ? እኔ ቢያንስ እስከ ውጫሌ ድረስ መጥቼ ነው ከዛ እዚህ የመጣሁት። ከየት አካባቢ ነው የመጣሹ? እኔ ከአብሮ ወረዳ ነው የመጣሁት። እዚህ ሌሎችም ነፍሰ ጡር አላቸው አደለ? ክትትል አለ? እንዴት ነው የምታደርጉት? እስካሁን ክትትሉ አዲስ እየተቋቋመ ነው፣ አላየንም። ያው ለጊዜው ዝም ብለን አሁን የሚያሳስበኝ ያው ለመውለዴ ነው። እንግዲህ ወደፊት በሰላም ከገላገለኝ ያ ነው የሚያሳስበኝ። ሌሎችም አሉ፣ እኔን የሚመስሉ ብዙዎች አሉ።
የወለደችው? አስደት ነው የወለደችው? ሲ ያው እንግዲህ ያው ውጪ ላይ ወስደዋት በግል እንትን መኪና ማለት ነው ኦፕሬሽን ሆና የወለደችው እዛ ክፍል ላይ ተሻከ ሆነ ማለት ነው። እና ይሄን ነው እኔም ደግሞ የሚያሳስበኝ አሁን ቀኔ ከገባ እንዴት ነው ለሊት ላይ መጥ ከመጣ ምናምን የመኪና አምቡላንስ ነገሮች ሬዲ ቢሆን ደስ ይለኛል። ያንም የሚያሳስበኝ እንዶ በጣም ከባድ ችግር የሆነባችሁ ሌላ ነገር አለ ወይ? ልጆች ያሉ ቀድም በርግጥ ማብሰያ ተብሏል እህልና ዱቄትና ፍራሽ አሁን በቅርቡ ነው እንጂ የመጣልን በፊት ያካባይ ማህበረሰብ እንጀራ ምናምን እየሰጠን ነው ምንኖረው ብሎ ነበር። ሲጠቅላል አርገሽ ይሄ እዚህ አካባቢ ያለ ዋናውና ችግር ምታያችሁ? በጣም አሁን ይሄ የምታዩ ልጅ ማለት ነው እሱ ነው በጣም ያመጣልን ምግብ ምናምን ማለት ነው። እና ዱቄት ደግሞ ይሄ ልጄ ነው በሁለት ነው ተሰጠኝ እኔ ዱቄት ተሰጥቶናል። ግን በምን ታበስ ያለሽ ልጅ ያዘ ሰው ብዙ ነገር ያስፈልገዋል ማብሰያ ነገሮች የለንም። አንድ ብረት ድስት ነው ያለው ያንንም ያው በተራ ተሰርቶ ነው የሚበላው። ልጅ ደግሞ 10 ጊዜ አምጡ ነው የሚለው ያንን ችግራችን በጣም ማጠቢያ የለንም ብር በእጃችን የለም። ይሄ ነገር ያሳስበናል። ምንድነው ከሰላ ቀጣጥላችሁ ነው መሰለኝ? በእንጨት ነው ይሄ ግቢው እንጨት ይሰጠናል እና በእንጨት ያበሰሉ ነው ኮሚቴ ያለ በዛ እየተባበሩ የሚሰጡንኛ ማለት ነው። ያው እኔ መስራት አልችልም ሌሎቹ እየተባበሩ እየሰሩን ያበሉን ነው። እቺ በተለይ ለህፃናቱ ለልጆቹ በጣም የፈተናችሁ ያስቸግራችሁ ነገር ምንድነው? ነገር ቢኖር በቃ አሁን ለምሳሌ ሻዋ ለመውሰድ ገና ልጁን ልጠብር ቦታ ምቹ አይደለም ውሃ ይጠፋብናል ይሄ ነገር ማብራት ምናምን አንዳንዴ የሚጠፋል ይሄ ነገር በጣም ከባድ ነው። ኮሮና ምናምን መቼም አይታሰብም ሁሉም አንድ ላይ ነው። ስደት ላይ ሆነሽ መቼም ኮሮናን አታስቢም መቼ ጎኔን የቱ ጋር ላሳርፍ ብለሽ ነው የምታስቢው በአሁን ሰዓት ላይ ማለት ነው እንጂ ኮሮና ምናምን እስካሁን አላሰብነውም። ያው መቼም የሆነ ነገር ሲሆን ማሰባችን አይቀርም ሲያምብን ልጆቻችንም። ከሰሜን ሆነን መጣ ነው ናሐሴ 3 ነው ወጣ ነው መርሳ ሰሜን ወሎ መርሳ። ከዛ መጣን አገር ባገር ምን ዞረው አሁን ይሄ አሊፍ ብቻ አሁን አስገብቶ እንደና መቼም ይሄ አንሙት አንሽር ነው ያለነው አሁን ያለንበት ገደራ ማለት ነው። እኛ ግን ምን ፈልገው ምግብ አይደል ምን ፈልገው እኛ ምን ፈልገው ወዲያ ሀገራችን መግባን ምን ፈልገው አሁን መንግስት ዝም አለን በቃ ቶ እስቲ ጦርነት የነካ መታ ያልን መጣው ሀዛ ለህዝብ ወልሽ ሰው እየተገደለ እየተቆረጠ ነው ያለው ያሁን ያዛ ለህዝብ እየተሰቃየ ነው። እኛ ስለዚህ ተጠለን የተወሰነ መቼም እናአለን ማለት ነው። ስለዚህ መንግስት ራሱ ለመንግስት ጆሮ አስገቡልን ችግር አለ ለምንድነው ዝም ያለን? ሰሚን ሁሉ በተለይ እንዲያቅ ተፈልጓል ማለት ነው። ምነው እኛ ግን እንዲዘምን ሰሚን ሁሉ የለም እኮ አልቋል ብታውት ቤት የለ ምን የለ ሀብት የለ ፍየል የለ አልቋል በቃ ምንም የለ ቤታችንማ ባዶ ነው ተሰባብሮ አልቋል ልብስም የለንም። አሁን ይሄው የጣሉን ነው እንደዚህ ፍራሽ እንዲያለ ላቂያቸው የጣሉም ነው ያለው ላቂያምጡናል ስታውጨቁ ደግሞ በጥቅጥቅ ያለ ነው በቃ ዲና እንኳን ልብስ አናገኝ። ስለዚህ ይህን ስለሆነ ይችን ጆሮ ለእናንተ አቀብሉ ለመንግስት ጆሮ ይግባልን። ሰሜን ወሎ ለምንድን ነው የሚጎዳው? ምንም እስካሁን መርሳም የተገባ ወልዲያም የተገባ ዳርዳሩ ነው ያለው ስም የተገባና ነው አየር ይመታ ይባል እንጂ ምንም አልገባንም እኛ ግን ይሄ ችግር ስላለ ይህን ችግር ለመንግስት አቀብሉልን ይህን ነው የምንለው። እኔ ይህን ነው በዚህ ለና ችግር እንዳለብን ማወቅ አለባችሁ። አሁን እዚህ ከምንበላው የማንበላው ይበልጣል ለመሰላችሁ አሁን ምሳሌ ነው እንትን ያለ ሰይ ማባሳ ያለ ማይ አሁን ይወላል ህፃን ያለ አሁን ሰውቱ እንጂ ብዙ ነው ያለው ማለት ነው ያለው ግን ማባሳ ስለሌለ ምን እንዴት እንደነር መስራም የለን ማምግብ መስራ ያለን መቃም የለን እና ይሄ ስለሆነ ይሄንም አስተባብሉልን። ምሳሌ ቀወን ደስ እንግተውን ባላለሁ እዚህ አካባቢ ዋና አስተባባሪ ነው ታ? አዎ እዚህ አካባቢ ነው ያለሁት። እና ዘ ማለት እነሱ ገና ከአገራቸው ሲመጡ መንገድ ላይ ነው አስፓልት ላይ ወርቀው ያገኙዋቸው። ከዛ ትምርት ቤቱን በማስተባበርና በመጠየቅ እሺ አሉኝ። ከዛ ከአስፓልት አነሳውና እዛ አስገባዋቸው። ካስገባቸው በኋላ መፍቴ የወሰድኩት እርምጃ ምንድነው? ምግብ ነው። እና ምግብ የሚያገኙበት መንገድ ፈጠርኩኝ። እኔ ሳንቲም አይደለም መቀበለው እንጀራ የኔ በቃ ለፈጣሪ ያለ እንጀራ ስጠኝ ነው ያልኩት። እንጀራና ዳቦ እና በቀን ጧት 300ም 400ም ዳቦ ይሰጡኛል 500ም 600ም እንጀራ ይሰጡኛል። እና እስካሁንዋ ሰዓት ድረስ ከመጡባት ሰዓት ድረስ እንጀራና ዳቦ በማስተባበር እስካሁን አለን እንጂ ሳንቲም እኔ ጋር ግንኙነት የለውም። እኔን የወደደ እንጀራ ስጡኝ ነው የምላቸው። የዞሩ ይለምናሉ ማለት ነው?
እየዞርናው ወጣቶች አካባቢ ወጣቶች በዚህ በኩል መናፈሻ ክፍለ ከተማ ያሉ ወጣቶች በጣም ሊበረታቱና በጣም ሊመሰገኑ ይገባል። ምንድነው እነዚህ ሰዎች እንደመጡ ምንድነው ለጋሽ አካሎች የግልም ረጂ አካሎችንም ያስተባበሩ ያመጡ እንጀራና ዳቦ በርበሪ ሹሮ ምናም በማስተባበር እስካሁን እየተረዳዳን ያለን። አሁን ታዲያ ትልቁ ችግር የምትሉት ምንድነው? በተለይ አስተባባሪዎች አሁን ትልቁ ችግር የምንለው ምንድነው? ቢያንስ የተረዱትን ሬሽን እንኳን አንዳንድ የእንጀራ እንኳንኛ በመናቋረጥበት ሰዓት ሰርተው የሚበሉበት ዕቃ ምንም መጠቀሚያ የላቸውም። እና ህክምና ራሱ ከመንግስትም መተው የሚከታተሏቸው የህክምና እንትን የላቸውም። እዚህ ወደቃችሁ እዚህ እንትን አላችሁ ብሏቸው እንኳን የሚጠይቃቸው ሰው የለም። እኔ እስካሁን ካየሁት ጀምሮ ምነው አንዳንድ ዝም ብሎ በግል መጥቶ እንትን የሚላቸው ነው። ይሄ አንዳንድ ዱቄት ያየሽውም ይሄችን ሶስት ቀን ነው እንጂ ከዛ በፊት ምንም ነገር የላቸውም። ምንም ነገር እነዚህ ህፃናቶች የምታያቸው ምንም የምታያቸው ቢያንስ እንጀራ ያስፈልጋቸዋል። እኛ መፍትሄ ብለን ያዝነው ምንድነው እነዚህን ልጆች መራብ የለባቸው ማብላት ነው። እና እስካሁን ለዛ ነው አላማ ብለን እስካሁን የተነሳነው። አሁን እንደተባለው በቅርቡም ቢሆን ፍራሾችና እህሎች መስሪያ ባይኖርም ዱቄቶች ምናምን ገብተውላቸዋል። የንጽህና መጠበቂያ ለሴቶቹ እንዲሽ ሌሎች መድኃኒቶች ምናምን ናቸው የሚጎሉት? አዎ ለፍራሽ እንደገና ብርድ ልብስ ምናምን ለጋሽ አካሎች ሰሞኑን ሰጥቷቸዋል። ግን ይሄ ህክምና ቁሳቁስና የሴቶች ንጽህና መጠበቂያ እስካሁን እኔ አላየሁም እና ያያቸውም የለም። ማንም ዞር ብሎ እንትን ያላቸው የለም። ያው ፍራሽና ዱቄት ምናምን እሱን ሰጧቸው። ያም በቂ ነው የሚባል አይደለም። ትምህርት ቤት ነው ያላችሁት? አሁን ደግሞ እንግዲህ መስከረም ጠብቷል፣ ትምህርት ቤት ሊከፈት ይችል ይሆናል። ይሄ ነገር ታስቦበታል? አዎ እስካሁን እኛ ማድረግ የፈለግነው ምንድን ነው ወገኖቻችንን ከውጭም ከውስጥም አንዳንድ ቀጣፊ ሊኖር ይችላል እና ያንን የመጠበቅ ስራ በሌሊትም የጥበቃ ስራ እንሰማራለን። ለምን የሆነ ነገር እንዲደርስባቸው ወገኖቻችንን አንፈልግም። ወጣቱ ተደራይቶ በውጭ በኩል ማታ ማታ አዳር እንጠብቃለን። ለምን አንድም ነገር እዚህ ግቢ የገባ ሰው አንድም ነገር እንዲደርስበት አንፈልግም። መጀመሪያ ከነሱ በፊት መስዋዕትነታችንን ራሳችንን በማለት ነው ወጣቶቹ ተደራይተን የምንንቀሳቀሰው እና እስካሁን ወደፊትም ምንድነው ከትምህርት ቤት እንኳን እንትን ቢሏቸው ድንኳን ቀይ መስቀል ቢረዳን ድንኳን ውስጥ አድርገን ይቺ ሀገር ሰላም ስትሆን ጥሩ ነገር ነው በቅንጭላታቸው ይዘው መሄድ ያለባቸው እንጂ መጥፎ ከዚህ ቦታ ላይ መጥተው ተደስተው መሄድ ያለባቸው እንጂ መጥፎ ነገር ይዘው መሄድ የለባቸውም በማለት እስካሁን ይዘናል እና አሁን ወደፊትም ከዚህ እንኳን ልቀቁ ቢባሉ ቀይ መስቀል ድንኳን ከሰጠን ድንኳን መጠለያ ውስጥ አድርገን እንኳን ይህንን ስራችንን እንቀጽላለን። አገር ሰላም እስከሚሆን አላማችንን አንዘን እንጋም በሚለው እስካሁን አለን። ስለዚህ እርሶ በራሶ ተነሳሽነት ነው ይህን ሁሉ ነገር እያስተባበሩ ከአካባቢው ማህበረሰብና ወጣቶች ጋር የሚሰሩት ማለት ነው? አዎ። እኔ ለምን መሰለሽ ብዙ መከራ አይቻለሁ። እኔ ከዚህ በፊት የቀድሞ ሰራዊት ነኝ። ተበትኜ 6 ኪሎ ልክ እንደነሱ መጠለያ ላይ ነበርኩ እና ያ ህይወቴ ትዝ ይለኛል እና ያ የ30 ዓመት ቁርሾ ስለመጣብኝ ህዋት እኔንም እንደነሱ አድርጎኝ ነበረ እና ያ ቁርሾ ወገኔ ማየት የለበትም በሚለው ነው እኔ አሁን በራሴ ተነሳሽነትና የአካባቢው ወጣት በማሰባሰብ ወደዚህ ጥሩ አላማ እኔ በልዩ ኃይልም አሰልጣኝ ነኝ። አሁንም እዚህ ክፍለ ከተማ እስካለው እያሰለጠንኩ ነበረ። ያንን ስልጠና ትቼ ነው አሁን ወደዚህ በጎ አላማ ወደዚህ የገባሁት። እዚህ ድረስ መጣችሁ የሳቶች በመጠየቃችሁ በጣም እናመሰግናለን። ፈጣሪ አገራችንን ሰላም ያርጋት፣ እናንተም ኑሩልን። አመሰግናለሁ። መሐመድ ዑመር እባላለሁ። እዚህ አሊፍ ትምህርት ቤት ኃላፊ ነኝ። ይህ ትምህርት ቤት የግል ትምህርት ቤት ነው እና ሀጂ ጠልሃ መሐመድ የሚባለው ግለሰብ የመሰረቱት ነው። እንግዲህ ከዚህ ትምህርት ቤት ከተመሰረተ ጀምሮ ያው አገራችን ላይ ባለው ማህበራዊ ጉዳዮች ሁሉ ተሳታፊ ነው ማለት ነው። ከኬጂ ጀምሮ እስከ 12ኛ ክፍል ደረጃ የደረሰ ነው። እንግዲህ ከአንድ ከኬጂ ጀምሮ ነው ኦልሞስት ከዚህ 12ኛ ደረጃ የደረሰው አንድ ክፍል በማለት ህብረተሰቡ ጋር በመተባበር እዚህ ደረጃ የደረሰ ትምህርት ቤት ነው። ይሄ ጉዳይ ሲከሰት ኦልሞስት ከሁለት ወር በፊት ነው የጀመርነው። 120 የሚሆኑት ሰዎች በትምህርት ቤቱና አካባቢ ባሉትም ህብረተሰብ ጋር በመቀናጀት የተወሰነ ሰው ነበር የያዝነውና እነሱን ይዘን በቃ ምንም እገዛም የለም ነበር ካለው አካባቢ ያገዝናቸው ነበር የነበረው። በኋላ ላይ ግን
ኦልሞስት በተለይ ከመርስ አካባቢ ላይ በጣም በብዛት መጡና ኦልሞስት በረንዳ ላይ ወደቁ። እነዚህ ሰዎች ምንም ነገር የለንም ያው ብለን ብቻ መስጠት የምንችለው ክፍል ነው ባዶ ክፍል ላይ እንዲገቡ አደረግን። ከገቡ በኋላም እንግዲህ በሚንችለው መጠን የአካባቢውን ወጣቶች በማስተባበር ያለውን ማህበረሰብ በማስተባበር ኦልሞስት 5 6 ቀን ያክል በጣም ከባድ ነው። ከ500 በላይ ናቸው 520 በላይ እስከ 570 ይደርሳሉ። እነሱን ኦልሞስት ከዛም ከዚህም በማለት አብረን እንዲጠቀሙ ማድረግ በውሃውን በምንም ያው ክፍሎችን ሁሉ ያሉትን ነገር በመያዝ ኦልሞስት እንግዲህ ያው ግዴታችን ነው ህብረተሰባችን መያዝ አለብን ወገኖቻችንን በዚህ አይነት መልኩ እስካሁን ድረስ በዚህ ዘልቀዋል። እንግዲህ አሁን በቅርብ ጊዜ ጀምሮ ኦልሞስት የመንግስት ማካላቶች በጣም ሌሎችም ድርጅቶች ያገዟቸው ነው በሚችሉት መጠን። ግን ያው እንደዚህ ሆኖ እንደምታዩ ኦልሞስት መኮረን ይኖራቸዋል ጧት ላይ ያችን ይበላሉ ምሳም ሊደግሙት ይችላሉ። አንዳንድ ጊዜ ደግሞ እንደዚህ አንዳንድ ግለሰቦች አሉ እነሱን አስተባብረን እንጀራም ሲመጣ ኦልሞስት ያችን ተካፍሎ ይበላሉ። ያለው ሁኔታ በጣም ያሳዝናል። በዛ ላይ ብርድ አለ ቅዝቃዜ ያለ አካባቢው አሁን በቃ ክፍሉ ቋ ሞልቶ የሚያከም ያድሩበትን አካባቢ ስታይ በጣም ትንሽ በጣም የሚያሳዝን ነገር ነው ያለው። ግን ያው እንግዲህ መቼስ ያው የመጣው ነገር ለሁላችንም ምናልባት ዛሬ እነሱ ተረኛ ቢሆኑም ሁላችንም የሚነካ ነገር ሊሆን ስለሚችል ሁላችንም ባለን ሁኔታ እየተባበርን እየተጋገዝ ተደጋግፈን ይችና ጊዜ መሻገር ስላለብን ያው እናንተም በጣም በመምጣታችሁ በጣም ሀይቅ በጣም ደስ ብሎናል። ኢሳት የሚያደርገው ቀላል አይደለም ለሀገራችን። ከዚህ አኳያ ደግሞ በተለይ እነዚህን ለመጠየቅ ወገኖቻችን በመምጣታችሁ እኔ በእነሱም ስም በደሴም ማህበረሰብ ስም የደሴ ማህበረሰብ ቀላል አይደለም ኦልሞስት እያደረገ ያለው ከፍተኛ ነገር ነው። ይሄ ኦልሞስት በታሪክ የሚመዘገብ ነገር ነው። እነዚህ ወገኖች አቅፎ አደግፎ እዚህ ደረጃ እንዲደርሱ በማድረግ በየትኛው የሚገርማቸው አሁን በዚህ ብቻ ሳይሆን በየቤቱ የያዛቸው አሉ። አሁን በእምነት ቦታዎችም ላይ ያሉ አሉ በየቦታው አሉና እነዚህን አቅፎ በመያዝ ያደረገው ድርጊት ቀላል አይደለም። ግን በተለይ በጣም ረጅም መንገድ ቆርጣችሁ እዚህ ወገናችሁን ለማየት መምጣታችሁ በትምህርት ቤቱ ማህበረሰብና በጎነቻችን ስም ምስጋና ያቀርባለሁ። እኛም ይሄን ጉዳይ ተቀብላችሁ የግላችሁ አድርጋችሁ በሚችሉት ሁሉ ማህበረሰቡን ስለረዳችሁ እኛም በኢትዮጵያ ሕዝብ እናመሰግናለን። በኢትዮጵያ ሕዝብ ስም እንደው አሁን መስከረም ጠብቷል፣ እንደውም ጥቅምት ሊገባ ነው። እንግዲህ ትምህርት ይከፈት ይሆን? ከተከፈተ እነዚህ ሰዎች እጣ ፈንታ እንዴት ነው? አዎ አሁን አንዱ ትልቅ ችግር ምንድን ነው? በእርግጥ አሁን አገራችን ያው ከአላትም አቅም አኳያ መጠለያዎች ባለመኖራቸው ኦልሞስት ትምህርት ቤቶች ለዚህ የግድ ያለውን ችግር ለመቅረፍ ሞክረዋል። ግን ሁለት ችግር ነው አሁን የሆነው። አንድ የእኛም ልጆች እዚህ ሀገር ያሉ ልጆች አልተማሩም፣ የተፈናቃዮችም ልጆች አልተማሩም። በጣም ትልቅ ችግር ነው እና ይሄ ወደፊት የሚያመጣው ከባድ የሆነ በህብረተሰቡ ላይ የሆነ ጫና አለው። ነገር ግን አሁን ምንድነው ኦልሞስት አቅጣጫ የሚሰጠ ነው። አሁን እንደዚሁም አሁን በትምህርት ሚኒስቴርም የትምህርት ጽህፈት ቤቶችም የተናገሩበት ያለው የተወሰነ ለየት ያለ ማቀማ ነው መጠለያ ቢደረግና ትምህርት ቤቶችም አሁን እንደምታየው መምህራኖች አሉን፣ እነሱን አሁን አልከፈልንም። የነሱም ክፍያ አሁን ከተማሪ ሰብስበን ነው። ያም ሁሉ ቆርጠና ብትል የተወሰነ ችግሮች አሉና እኒህን ለመቅረፍ የተለየ መጠለያ ቢደረግና ቢቻል ትምህርት ቤቶቹ አሁን የነሱም ልጆች ክፍል ይዘን ብናስተምር የኛንም ልጆች ብናስተምር እንደዚህ አይነት ነገር እንዲከፈት ኦልሞስት አሁን እየተግባባን ነው ያለ ነው። ኦልሞስት መንግስትም ትኩረት የሰጠበት ጉዳይ ስለሆነ በቅርብ የተሻለ ነገር ይሆናል ብለን እናስባለን።